አስደንጋጭ መረጃ ለማለት ነው። በወሊድ ምክንያት ህይወቷ እንዳጣች እንግዲህ ሰምተናል። እጅግ በጣም ነው የደነገጥኩት። ይህም ብቻ ሳልሆን እንግዲህ በጣም ብዙ ወዳጆቿ እጅግ በጣም ልባቸው ተሰብሯል። እንዳጋጣሚ ሆኖ ልጇ ተርፏል ማለት ነው። እንግዲህ አላህ ያው በመጀመሪያ ስሜ ሀና መሐመድ ወይም ደግሞ ሀና ሂማሊያ ይባላል። ያደግኩትም የተወለድኩትም ደሴ ከተማ ውስጥ ነው። ያው እንደ ድል ሆኖ ሁለት ቤተሰቦች አሉኝ እና ብዙ ወንድምና እህቶችም አሉኝ። ያ አላህ የሰጠኝ ኒዕማ ነው ብዬ ነው የማስበው። እና የትምህርት አካዳሚክ ግራጁዌት ባክግራውንዴን ስነግራችሁ በመጀመሪያ የተማርኩት ኬጂ ዋንን ዘማጌላ ጸደ ህጻናት ለመጀመሪያ ጊዜ በተከፈተበት ሰዓት ነው። ከዛ ከአንደኛ ክፍል እስከ አስረኛ ክፍል መርከዘል ብርሃን አንደኛና ሁለተኛ አጠቃላይ ደረጃ ትምህርት ቤት ነው። ያው በዛን ሰዓት መርከዝ በጣም በኛ ጊዜ በጣም ጥሩ ትምህርት ቤት፣ የዲን አካዳሚክም በጣም ጥሩ የሆነ ትምህርት ቤት ነበር፣ አሁንም ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናላችን ታዳሚዎች እንደምን አምሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰን መተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢናሊላሂ ወኢና ኢለይሂ ራጂዑን። አሳዛኝ ዜና ከደሴ ተሰማም። በከፍተኛ ነጥብ ተመርቃ ለብዙ እህቶች ተምሳሌት የነበረችው እህት ሃናን በደሴ በህክምና እጦት ምክንያት በወሊድ ብዙ ደም ፈሷት ወደ አኺራ መሄዷ ታወቀም። ይሄ ጦርነት ያመጣው ጣጣ በሚዲያ ያልቀረቡ ያልተሰሙ አላህ ብቻ የሚያውቀው ስንት እናቶች በየሜዳ ጥሻው በህክምና እጦት እያጣጣሩ ሞተው ይሆን? ስንት አባቶች መድኃኒት አጥተው በበሽታው ስቃይና በረሃብ ረግፈው ይሆን? ቤት እይቁጠረው። ያ ረህማን እዝነትህን በጀነት አልፊርዶስ እይወፍቃት። አረመኔዎችን አንተው አጥፋልን። ወደ ቀጣይ መረጃ ስንሸጋገር ጠቅላይ ሚኒስትሩ በግንባር የሚመሩት የህልውና ዘመቻ የላቀ ድል እየተመዘገበበት ነው ሲል የጠቅላይ ሚኒስትር ጽህፈት ቤት ገለጸ። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ስዩም ጠቅላይ ሚኒስትር ዶክተር አብይ የሀገሪቷን አንድነት ለማስቀጠል በግንባር ሆነው አመራር እየሰጡ መሆኑን ተናግሯል። በዚህም ኢትዮጵያ ሉዓላዊነትና የግዛት አንድነት ላይ የተደቀነውን ስጋት እየመመከቱ ተግባር ውጤታማ በሆነ መልኩ እየተከናወነ መሆኑንም ነው የገለጹት። ይህ ብቻ ሳይሆን የመንግስት ጸጥታ ኃይሎች በአሸባሪው ህወሓት ተይዘው የነበሩ ስፍራዎችን እያስለቀቁ መሆኑንም ነው ያነሱት። የሰብአዊ እርዳታን በተመለከተም በአደጋ ስጋት አመራር ኮሚሽን አማካኝነት ለአማራ፣ ለአፋርና ለትግራይ ክልል እርዳታ እየቀረበ መሆኑን ተናግረዋል። አሸባሪው ህወሓት በአማራ ክልል ከ1.1 ሚሊዮን በላይ ሰዎችን ከቀያቸው ያፈናቀለ ሲሆን በአፋር ደግሞ ከ100 ሺዎች በላይ ተፈናቅለዋል ነው ያሉት። በሌላ በኩል አንዳንድ አካላት በኢትዮጵያ በህጋዊ መንገድ የተመረጠ መንግስትን ለመለወጥ የተለያዩ እኩይ ስራዎችን እየሰሩ ነው ብለዋል። በአገሪቷ ሁሉም አካባቢዎች የጸጥታ ችግር እንዳለ አስመስሎ ማቅረብ የዚሁ ሴራ አካል መሆኑን ጠቅሰው ድርጊቱም መሬት ላይ ያለውን እውነት የካደና ኃላፊነት የጎደለው መሆኑን ተናግረዋል። የፖለቲካ ትርፍ ለማግኘት አስበው የሀገርን ሉዓላዊነት አደጋ ላይ ለመጣል የሚንቀሳቀሱ የውስጥ ይሁን የውጭ አካላት ከድርጊታቸው ሊቆጠቡ እንደሚገባም አስጠንቅቀዋል። በመደበኛም ይሁን በማህበራዊ ሚዲያ ሆን ብለው እየተዛባ መረጃ እያሰራጩ ያሉ አካላትም ከዚሁ ድርጊታቸው እንዲቆጠቡ አሳስበዋል። በቀጣይ መረጃም ጎንደር ዩኒቨርሲቲ ለዶክተር እሌኒ ገብረ መድህን ሰጥቶ የነበረውን የክብር ዶክትሬት ሰረዘ። የጎንደር ዩኒቨርሲቲ ሴኔት ለዶክተር እሌኒ ዘውዴ ገብረ መድህን ሰጥቶት የነበረውን የክብር ዶክትሬት ዲግሪ እንዲሰረዝ ወሰነ። የጎንደር ዩኒቨርሲቲ ሴኔት ሰኔ 29/2005 ለዶክተር እሌኒ ገብረ መድህን የኢትዮጵያ ምርት ገበያን በማቋቋምና በመምራት ላበረከቱት አስተዋጽኦ የክብር ዶክትሬት ዲግሪ የሰጣቸው መሆኑ ይታወሳል።
ይሁን እንጂ ዶክተር ሌኒ ሰሞኑን የዓለም አቀፍ ሰላምና ልማት ማዕከል ተብሎ ይጠራ በነበረው ድርጅት አማካኝነት በድብቅ በተዘጋጀ የበይነ መረብ ስብሰባ ላይ ሙያዊነትን ያልጠበቀ አድሏዊ የአንድን ቡድን ፍላጎት ብቻ ያንጸባረቀ እንዲሁም የዩኒቨርሲቲው ዋና ዋና ሴቶችን የሚጻረር ሀሳብን በማራመዳቸው ዩኒቨርሲቲው ለዶክተር እሌኒ የሰጠውን የክብር ዶክትሬት ዲግሪ በድጋሚ ሲያጤንና ሲመረምር መቆየቱ ተገልጿል። በዚህም መሰረት የጎንደር ዩኒቨርሲቲ ሴኔት በከፍተኛ ትምህርት አዋጅ ቁጥር 1152/2011 አንቀጽ 49 ንዑስ አንቀጽ 4 ና በዩኒቨርሲቲው የሴኔት ደንብ አንቀጽ ቁጥር 6 ንዑስ አንቀጽ 16 በተሰጠው ስልጣን መሰረት ህዳር 21 ቀን 2014 ዓመተ ምህረት ባካሄደው አስቸኳይ ጉባኤ ለዶክተር ሌኒ ዘውዴ ገብረ መድህን ሰጥቶት የነበረውን የክብር ዶክትሬት ዲግሪ እንዲሰረዝ መወሰኑን ገልጿል። በቀጣይ መረጃም በአስር ሺዎች የሚቆጠሩ ሱዳናውያን በጦሩ እና በጠቅላይ ሚኒስትሩ ሀምዶክ የተደረሰውን ስምምነት በመቃወም አደባባይ ወጡም። ሰልፈኞቹ ጦሩ ከሀገሪቱ ፖለቲካ እንዲገለል ጠይቀዋል። ጦሩ አሁንም ከሀገሪቱ ፖለቲካ እጁን አልሰበሰበም ያሉት ሰልፈኞቹ ዛሬ ማክሰኞ ህዳር 21 ቀን 2013 በሀገሪቱ ቤተ መንግስት አቅራቢያ ሰልፍ አድርገዋል። በጦሩና በጠቅላይ ሚኒስትር አብደላ ሀምዶክ የተደረሰውንና ሀምዶክ ወደ ስልጣን እንዲመለሱ የተደረገበትን ስምምነት በመቃወም ነው ሰልፈኞቹ በናይል ወንዝ ዳርቻ ወደሚገኘው ቤተ መንግስት አቅራቢያ የተሰለፉት። ይዘዋቸው በወጡት መፈክሮችም የጦሩን ድርጊት አውግዘዋል። ስልጣን ለህዝብ ተላልፎ እንዲሰጥም ነው የጠየቁት። የሚደረግ ስምምነትም ሆነ አጋርነት እንደማይኖርም አስታውቋል። ሆኖም ሰልፉን ባስለቃስ ጭስ ጭምር ለመበተን ጥረት ሲያደርግ ከነበረው የሀገሪቱ ፖሊስ ጋር ተጋጭተዋል። በካርቱም ህዝባዊ ተቃውሞ መሪዎች ጥሪ የተሰባሰቡ ሰልፈኞቹ ተወግደው ወደ ነበሩበት ስልጣን የተመለሱት ጠቅላይ ሚኒስትር አብደላ ሀምዶክ በጦሩ ጣልቃ ገብነት ለተደናቀፈው የሀገሪቱ ዴሞክራሲያዊ የሽግግር ሂደት ቀጣይነት ዋስትና እንደሰጧቸው ጠይቀዋል። በቀጣይ መረጃም የቻይና የውጭ ጉዳይ ሚኒስትር ነገ ኢትዮጵያ ይገባሉ ተባለም። የቻይና የውጭ ጉዳይ ሚኒስትር ዋንግ ዬ ነገ ኢትዮጵያ እንደሚገቡ ተነግሯል። የቻይናው ጠቅላይ ሚኒስትር በነገው ዕለት አዲስ አበባ ሲደርሱ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ይወያያሉ ተብሎ እንደሚጠበቅ የመንግስት መገናኛ ብዙሃን ዘግበዋል። የቻይና የውጭ ጉዳይ ሚኒስትር የኢትዮጵያ ጉብኝት የሚደረገው የሰሜን ኢትዮጵያ ጦርነት ተባብሶ መቀጠሉን ተከትሎ አሜሪካና እንግሊዝን ጨምሮም የምዕራብ ሀገራት ዜጎቻቸውን ኢትዮጵያን ለቃችሁ ውጡ ባሉበት ጊዜ ነው። በመጨረሻም በጅግጅጋ ከተማ ህግ የጣሱ 500 ባለሶስት እግር ተሽከርካሪዎች ላይ እርምጃ ተወሰደ። በጅግጅጋ ከተማ የትራፊክ ህግን ጥሰው ሲንቀሳቀሱ በነበሩ 500 ባለሶስት እግር ተሽከርካሪዎች ላይ እርምጃ መወሰዱን በሶማሌ ክልል ፖሊስ ኮሚሽን የመንገድ ደህንነትና የትራፊክ ፖሊስ አስታውቋል። የክልሉ የመንገድ ደህንነትና የትራፊክ ፖሊስ በቁጥጥር ስር ያዋላቸው ተሽከርካሪዎች ትእዛዝን ያልተቀበሉ፣ የትራፊክ ምልክቶችን የጣሱ፣ መንጃ ፍቃድ የሌላቸው የትራፊክ ፖሊስ አባላት ላይ የአካል ጉዳትና ህይወት ያጠፉ የባጃጅና የፎርስ አሽከርካሪዎች ላይ መሆኑን ገልጿል። ከዚህ በተጨማሪም የይዞታ ማረጋገጫ ደብተር በሌላቸው አሽከርካሪዎች ላይም እርምጃ መወሰዱን ከክልሉ የመንገድ ደህንነትና የትራፊክ ፖሊስ ክፍል ያገኘነው መረጃ ያመለክታል። የሶማሌ ክልል ፖሊስ ኮሚሽን ትራፊክ ፖሊስ ዋና አዛዥ ሻለቃ አብዱላሂ መሐመድ ሳላት እንደገለጹት ከሆነ በጅግጅጋ ከተማ የሚገኙ ባለሶስት እግር ተሽከርካሪዎች በፈጸሙት የህግ ጥሰት ቅጣት እንደተጣለባቸው ገልጸዋል። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያቸው የቆየሁት ሀናን ጣሃኒኝ። የዩቲዩብ ቻነላችንን ሰብስክራይብ በማድረግ የደውል ምልክቷን መጫኑን አይርሱም።